سلام يقانان زيناكم شانو يلتو أنو أنا زينوش በአዲስ አበባ ከተማ በ2015 በጀት ዓመት የቤት አረና ግርግዳ ግብር በአዲሱ ስሌት መሰረት እንደሚከፍሉ ከመጣበቁት ውስጥ እስካሁን የከፈሉት 27.9 በመቶ ያሉ ብቻ እንደሆኑ ተገለጸ። በበጀት ዓመቱ የገበያ ጥናት ተደርጎ በሚያዝያ ወር አዲስ ጭማሪ የግብር ተመን ተግባራዊ መደረጉ ይታወሳል። ለመኖሪያ ቤቶች የተመኑን 50 በመቶ እንዲሁም ለድርጅት 75 በመቶውንም እንዲከፍሉ እየተደረገ ይገኛል። የአዲስ አበባ ገበያዎች ቢሮ ኃላፊ አደም ኑሪ በአዲሱ ስሌት መሰረት 800 ሺህ የሚጠጋ ግብር ከፋይ እንደሚጠበቅና ካውን ግን በዚሁ ስሌት የከፈሉት 223000 ብቻ መሆናቸውን ለኢዚያ ገልጸዋል። በተለይም የተለለቀ ህንጻ ባለቤቶች ግብር የመክፈል አዝማሚያ ስካውን ዝቅተኛ እንደሆነ የገለጹት የቢሮ ኃላፊ ነዋሪዎች የቤት ጣራና ግድግዳ ግብር ክፍያቸውን እስከ ነሐሴ 30 ቀን 2015 ዓ.ም ተመረጥ እንዲያጠናቀቁ አሳስበዋል። ከዚህ ቀደም የግብር ክፍያ ቀኑ እስከ ነሐሴ 30 መራዘሙ ይታወሳል። የገቢዎች ቢሮ ኃላፊው ቀነ ገደቡ ካለፈ በህጉ መሰረት ያልተከፈለው የግብር መጠን ላይ በየወሩ 5% ቅጣት እንደሚጣልበትና ፋይሎች የተሰጠውን የቅጣት ምህረትና የክፍያ ማራዘሚያ ተጠቅመው ግብራቸውን በተሰጠው ጊዜ በመክፈል ግዴታቸውን እንዲወጡ ማሳሰባቸውን የኢዚያ ዘገባ አክሏል። የትምህርት ሚኒስቴር 143 የግልና ሁለት የመንግስት ከፍተኛ የትምህርት ተቋማት ተማሪዎች የሚሰጠው የማካካሻ ወይም ሪሚዲያል ፈተና ከነሐሴ 23 እስከ 26 ቀን 2015 ዓ.ም ድረስ በበይነ መረብ እንደሚሰጥ አስታወቀ። ፈተናው በነሐሴ የሚሰጠው ከሰኔ 26 እስከ 30 ቀን 2015 ዓ.ም በተሰጠው የማካካሻ ፈተና የተፈታኝ ተማሪዎች ቁጥር ከመፈተኛ ተቋማት አንጻር ከፍ ያለ ስለነበረ ለሁለት እንዲከፈልና እነዚህ ተቋማት እንዲቆዩ በመደረጉ መሆኑን የትምህርት ሚኒስቴር አካዳሚክ ጉዳዮች ሪስ ራስ ፈጻሚ ዶክተር ኤባ ሚጀና ለቃና ተናግረዋል። ሁለቱ የመንግስት ከፍተኛ የትምህርት ተቋማት የሐረር ጤና ሳይንስና የሐረር መምህራን ማሰልጠኛ ኮሌጆች እንደሆኑም ገልጸዋል። ፈተናው የፊዚክስና የታሪክ ትምህርቶች በማካካሻ ፈተናው የማይካተቱ በመሆኑ ተፈታኞች በሌሎቹ የትምህርት አይነቶች ላይ አተኩረው ዝግጅት እንዲያደርጉም ዶክተር ኤባ ተናግረዋል። ተቋማቱ የተፈታኝ ተማሪዎቻቸውን ቁጥር ቶሎ አሳውቀው ከዋናው ፈተና በፊት ለመመድና ከሶፍትዌር ጋር እንዲተዋወቁ እንዲሁም ሞዴል ፈተናዎችን እንዲፈተኑ እንዲያደርጉ ማሳስበዋል። ፈተናውን የሚሰጡ የመንግስት ተቋማትም ከበይነ መረብ ጋር የተገናኙ ኮምፒውተሮችን ለፈተናው ዝግጁ አድርገው ክትትል ማድረግ እንደሚጠበቅባቸው ስራ አስፈጻሚው ገልጸዋል። የትምህርት ሚኒስቴር በ2014 ዓ.ም የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ውስጥ ውጤታቸው ከ50 በመቶ በታች የሆኑ ተማሪዎችን ለአንድ ጊዜ ብቻ እንዲያገለግል በተዘጋጀው የአቅም ማሻሻያ መርሃ ግብር ተጠቃሚ እንዲሆኑ ውሳኔ በማሳለፍ ለ106756 ተማሪዎች የዩኒቨርሲቲ ምደባ ማድረጉ ይታወሳል። ይህንን ትምህርት ለተከታተሉ ተማሪዎች የሚሰጠው የመመዘኛ ፈተና ለመንግስት ተቋማት ተመዳቢ ተማሪዎች ከሰኔ 26 እስከ 30 ቀን 2015 ዓ.ም ድረስ መሰጠቱ ይታወሳል። የቱኒዚያ ፕሬዝዳንት ካይስ ሰይድ የአገርቷን ጠቅላይ ሚኒስትር ናጅላ ቡደን ከስልጣን አነሱ። የፕሬዝዳንቱ ጽህፈት ቤት ትላንት ማታ ይፋ ባደረገው መረጃ ቡደን ከስልጣን መነሳታቸውን አስታውቋል። በምትካቸው በሀገርቷ ብሔራዊ ባንክ ሲሰሩ የነበሩትና ፕሬዝዳንት ሰይድ ባስተማሩበት ቱኒዚያ ዩኒቨርሲቲ ህግ ያጠኑት አህመድ ሀጃኒ ተሹመው ቃለ መሐላ ፈጽመዋል። ለቱኒዚያ የመጀመሪያዋ ሴት ጠቅላይ ሚኒስትር የነበሩት ቡደን ፕሬዝዳንት ሰይድ የመንግስት ስልጣንን ጠቅልለው ያዙ ከሁለት ወራት ከግማሽ በኋላ በፈረንጆቹ ጥቅምት 2021 ዓ.ም ነበር የተሾሙት። ከቅርብ ወራት ወዲህ ፕሬዝዳንት ሰይድ ምክንያት ሳይሰጡ የውጭ ጉዳይ ሚኒስትሩን ጨምሮ በርካታ ሚኒስትሮችን ከስራ አሰናብተዋል። ከፈረንጆቹ የካቲት ወር ጀምሮም 20 ተቃዋሚዎች እንዲሁም ታዋቂ የመገናኛ ብዙሃንና በንግድ የተሰማሩ ሰዎችን አስረዋል። ከነዚህ ውስጥ ቀዳሚ የፕሬዝዳንቱ ተቺ የሆኑት የኢናዳ ፓርቲ መሪ ራሺድ ጋኖቺ ይገኙበታል። ፕሬዝዳንት ሰይድ ፓርላማውን በመበተን ስልጣኑን ከመቆጣጠር ባለፈው የፈረንጆቹ አመት የፓርላማውን ስልጣን በመቀነስ ያልተገደበ ስልጣን የሚሰጣቸውን ህገ መንግስታዊ ማሻሻያ ማካሄዳቸው ይታወሳል። በተያዘው የፈረንጆቹ አመት የምክር ቤት አባላት ምርጫ በማካሄድ አዲስ ፓርላማ ስራ እንዲጀምርም ተደርጓል። ይሁን እንጂ በምርጫው ተቃዋሚ ፓርቲዎች የፕሬዝዳንቱን እርምጃ በመኮነን ሳይሳተፉ የቀሩ ሲሆን ድምጽ የሰጡ መራጮች ቁጥርም 10% ብቻ ነበር። ከፖለቲካዊ ቀውስ በተጨማሪ ከባድ የኢኮኖሚ ቀውስ ውስጥ የምትገኘው ቱኒዚያ 80% የሀገር ውስጥ ጠቅላላ ገቢዋን የሚሸፍን የዕዳ ጫና ውስጥ ትገኛለች። ኢትዮጵያና የአፍሪካ ልማት ፈንድ ለስንዴ ምርትና ምርታማነት ማሻሻያ የሚውል የ84.3 ሚሊዮን ዶላር ድጋፍ ስምምነት ተፈራረሙ። ስምምነቱን የገንዘብ ሚኒስትሩ አህመድ ሽዴና የአፍሪካ ልማት ፈንድን በመወከል ዶክተር አብዱል ካማራ በምስራቅ አፍሪካ የአፍሪካ ልማት ባንክ ምክትል ዳይሬክተር ተፈራርመውታል። ከልማት ድጋፉ ውስጥ 54 ሚሊዮን ዶላር ከአፍሪካ ልማት ፈንድ፣ 20 ሚሊዮን ዶላር ከኔዘርላንድ መንግስት እንዲሁም 10 ሚሊዮን ዶላሩ ኦሲፒ አፍሪካ ከተባለ ድርጅት የተገኘ ነው። ቀሪውን 300 ሺህ ዶላር ደግሞ ግሎባል ሴንተር ፎር አዳፕቴሽን ከተባለ
ተቋም እንደተገኘ የገንዘብ ሚኒስቴር በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ ጠቁሟል። የልማት ድጋፉ በአነስተኛ አርሻ የስንዴ አምራች ገበሬዎችን ምርትና ምርታማነት ለማሻሻል የሚውል እንደሆነ ተገልጿል። በተጨማሪም ከአካባቢ ጋር ተስማሚ የስንዴ ምርት ለማምረት የገበያ መሰረተ ልማቶችንና ተሰሰረን ለማሳደግ እንዲሁም በዘርፉ ያሉ ፕሮጀክቶችን ለማስተዳደር ይውላል። ድጋፉ በተለይ የሀገር ውስጥ የስንዴ ፍላጎትን በሀገር ውስጥ ምርት ለማሟላት የሚደረገውን ጥረት የሚያግዝ እንደሆነና በቀጣይ 5 ዓመታት ውስጥ እንደሚተገበር የገንዘብ ሚኒስቴር ጠቁሟል። የፌደራል ከፍተኛ ፍርድ ቤት ለደታ ምድብ አንደኛ የጊዜ ቀጠሮ ችሎት በትግራይ የመልሶ ማቋቋም ኢንዳውመንት ፈንድ ወይም ኤፈርት ስር የሚገኙ 26 ድርጅቶች ላይ ተጥሎ የነበረውን እግድ እንዲነሳ ወሰነ። በተጨማሪም ከጥር ወር 2014 ዓ.ም ተመረጀ ጀምሮ ድርጅቶቹን በጊዜያዊነት ሲያስተዳድር ያቆየው የኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር ድርጅቶቹን የማስተዳደር ኃላፊነት እንዲሻር ወስኗል። ችሎቱ ውሳኔውን የሰጠው ባለፈው ሳምንት አርብ መዝገቡን በተመለከተበት ወቅት ነው። እግዱ እንዲነሳ ከተወሰነላቸው ድርጅቶች መካከል መስፍን ኢንዱስትሪያል ኢንጂነሪንግ፣ ሱር ኮንስትራክሽን፣ ጉና የንግድ ስራዎች፣ መሰቦ ሲሚንቶ ፋብሪካና አልሜዳ ጨርቃጨርቅ ፋብሪካ ይገኙበታል። የሰሜን ኢትዮጵያ ጦርነት ከተነሳ ከሁለት ሳምንታት በኋላ ድርጅቶቹ ሽብርተኝነትን በገንዘብ መደገፍ ወንጀል ተጠርጥረው በስማቸው ያሉ የሚንቀሳቀሱና ማይንቀሳቀሱ ንብረቶች መስከረም 4 ቀን 2014 ዓ.ም ተመረጥ መታገዳቸው ይታወሳል። ጥር 2014 ደግሞ ኮሜርሻል ኖሚኒስ የድርጅቶቹ የንብረት አስተዳዳሪ ተደርጎ ተሾሞ ነበር። የአሁኑ እግድ የተነሳው ከዚህ ቀደም በድርጅቶቹ ላይ እግድ ያሰጠው በፍትህ ሚኒስቴር የጠቅላይ አቃቤ ህግ ዘርፍ በወንጀል ድርጊት የተገኘ ሀብት ምርመራና ማስመለስ ዳይሬክቶሬት እግዱ እንዲነሳ በመጠየቁ ነው። አቃቤ ህግ በአቤቱታው በደቡብ አፍሪካ በመንግስትና ህወሓት መካከል በተደረገው ስምምነት መሰረት ከዚህ ጉዳይ ጋር በተያያዙ የቀረቡ ክሶች እንዲቋረጥ መወሰኑን ተከትሎ በድርጅቶቹ ላይ የተሰጠው እግድና የተሾመውን ንብረት አስተዳዳሪ እንዲነሳ በበላይ ኃላፊ መመሪያ የተሰጠ በመሆኑ እንዲነሳ ጠይቋል። እንዲሁም ድርጅቶቹን በፍርድ ቤት ተሾሞ እያስተዳደረ የሚገኘው ኮሜርሻል ኖሚኒስ ድርጅቶቹን በተረከበበት አግባብ ለባለቤቶቹ እንዲያስረክብ ችሎቱ ትዕዛዝ ይስጥልን ሲል ጠይቆ ነበር። ችሎቱ በበኩሉ የእግድ ትዕዛዙ እንዲነሳ የጠየቀው ቀደም ሲል የእግድ ትዕዛዝ ያሰጠው አቃቢ ህግ እንደሆነ በመግለጽ የተሰጠው የእግድ ትዕዛዝ ሊነሳ የማይችልበት በቂ አሳማኝና ህጋዊ ምክንያት የለም ብሏል። በዚህ መሰረት መስከረም 4 ቀን 2014 ዓ.ም ተመረጠ በድርጅቶቹ ንብረት ላይ ሰጥቶት የነበረው የእግድ ትዕዛዝ ሊነሳ እንደሚገባና ኮሜርሻል ኖሚኒስ ድርጅቶቹን እንዲያስተዳድር የተሰጠው የአስተዳዳሪነት ሹመት ተሽሮ ንብረቱን ከማስተዳደር ስልጣኑ እንዲነሳ በይኗል። የትግራይ የመልሶ ማቋቋም ኢንዶመንት ፈንድ ወይም ኤፈርት ኢንቨስትመንት ግሩፕ 1987 ዓ.ም ተመረጠ ነበር የተመሰረተው።